ሰላም የተወደዳችሁ ርእዮት እነሆላችሁ ሁሌም አብራችሁን ስለምትሆኑ ስለምትመለከቱን ሀሳቦቻችሁን በኢሜይል በፌስቡክ በትዊተር ና በአጭር የጽሁፍ መልእክት ስለምትሰዱልን ልባዊ አክብሮታችንና መስጋናችንን ተቀበሉ በቀደመው ሳምንት ባደረግነው ውይይት ዙሪያ የላካችሁልንን ሁሉ አንብበናል አድምጠናል አይተናል ሁላችሁንም አሁንም ደግመ ደጋግመን እናመሰግናለን በጣም ደስ ብሎናል የተሻለ ርእዮት ለመስራት እንጠቀምበታለንና ነው አድናቆትና መልካም አስተያየቶቻችሁ አድናቆትና መልካም አስተያየቶቻችሁ ሀላፊነትን የእርምት ጥቁምታዎቻችሁ ደግሞ ይበልጥ የመሻል ምኞትን ጨምረውብናል አሁንም ሀሳቦቻችሁን በቴዎድሮት ጸጋያ ጂሜል ዶት ኮም ብታጋሩን ደስታችን እጅግ ከፍ ያለ ይሆናል የዛሬው እንግዳችን የታሪክ ባለሙያ ነው አቶ ሰሜንህ አያሌው ይባላል በአሁኑ ወቅት በኡጋንዳ ኳምፓላ ማኬሬሬ ዩኒቨርሲቲ ሶስተኛ ዲግሪን በመስራት ላይ ይገኛል ስሜነህ መምህርም አጥኝም ነው የመጀመሪያና ሁለተኛ ደረጃ ዲግሪውን በአዲስ አባ ዩኒቨርሲቲ ታሪክ ትምህርት ክፍል ሰርቷል ስሜነህ በኢትዮጵያ ጥናቶች ተቋም ወይም ኢንስቲቱት ኦፍ ኢትዮጵያን ስታዲስ ጆርናል ማኔጂንግ ኤዲተር ነበር እና ያው ይሄ ጆርናል እንደምታውቁት ከ1963 እንደ አውሮፓውያን አቆጣጠር ጀምሮ ስራ ላይ የነበረ ነው እሱ እስኪደርስበት ባለው እና በጣም ጥሩ ስራ ይሰራ ነበር እዛም የጥናትና ምርምር ትኩረቶቹም በከተሜነት በሀይኛው ክፍለ ዘመን የኢትዮጵያ የማረሚያ ቤት አስተዳደር ታሪክ ና የኢትዮጵያ አብዮት እንዲሁም ሌሎች ተዛማጅ የኢትዮጵያ ዘመናዊ ታሪክ የታሪክ ጭብጦች ናቸው ዛሬም ልዩ ልዩ የታሪክ ጭብጦችን እናነሳለን ብለናል አብራችሁን እንድትሆኑም ተጋብዛችኋል በፍቅር ከሬዎት ጋር ሁኑና ያትርፋችሁ ተዝናኑ ስሜነህ እንኳን ወደ ስቱዲዮችን በደና መጣ ቴዎድሮስ እንኳን ቆያችሁኝ በጣም አመሰግናለሁ እዚህ ስለጋብስከኝ ብዙ ነገር እናወራለን ብለናል እንግዲህ ወደ ሌሎች ነገሮች ከመሄዳችን በፊት አንድ በጣም መሰረታዊ ነው ብዬ የማስበውን ጥያቄ ፈልጋለሁ አንድን ታሪክ ታሪክ ብለን ከመቀበላችን በፊት ወይም ታሪክ ብለን እንድንቀበለው አንድን የታሪክ ስራ በመጽሐፍ መልክም ይሁን በሌላ መልክ የቀረበ ትረካ እንደ ታሪክ እንድንቀበለው ቢያንስ ማሟላት ያለበት ነገር ምንድን ነው ታሪክን የሚጽፍ ሰው ቢያንስ ሊያሟላቸው የሚገቡ ሚኒማል ስታንዳርድስ ወይም መለኪያዎች ምንድን ናቸው ከተረት የምንለይበት መንገድ ምንድን ነው ታሪክን በምንድን ነው የምናጠራው የሚለውን ጥያቄ ልጠቅ ፈልጌ ነው ይሄ እንግዲህ ጠቅለል ያለ ጥያቄ ነው ብዙ ነገር ሊባልበት ይችላል ግን መሰረታዊ የሆኑ የተወሰኑ ጉዳዮችን ብናነሳ ምናልባት በጣም አይነተኛ ቦታ ሊሰጠው የሚገባው ሶርስ ወይንም ምንጭ የምንለው ነገር ነው ያ ማለት ደግሞ ምን አይነት የመረጃ መሰረት ላይ ሆኖ አንድ የታሪክ ትንተና የታሪክ አጥኚው ሰው ወይንም አጥኚዋ ሰው ማድረግ ትችላለች የሚለው ነገር በጣም ወሳኝ ነው ይሄ አንዱ ነገር ነው ስለዚህ መረጃ መረጃው ኢንተርፕሪቴሽኑን ወይም ትንተናውን በደንብ የመደገፍ ችሎታ ሊኖረው ይገባል የሚለው ነገር በጣም አስፈላጊ ነገር ይመስለኛል ከዛ ሌላ ደግሞ የተለያዩ ምንጮች ሊኖሩ ይችላሉ እነዚህን የተለያዩ ምንጮች ደግሞ አንድ ላይ አምጥቶ እርስ በሳቸው ለማመሳከር መሞከርም ሌላው በጣም አስፈላጊ የታሪክ ጥናት መሰረታዊ ድርጊት ይመስለኛል የታሪክን ጥላት ጥናት ምልአት ባለው መንገድ ለማከናወን ምናልባት ይሄ በተወሰነ ደረጃ ጥያቄውን ይመልስ ይሆናል ግን ብዙ ማለት ይቻላል የታሪክ ባለሙያዎች በመገበያ ላይ ብዙ መጽሐፎች ሲወጡ ሀላፊነት የለባቸውም ወይ ማለት ይህንን አስር አስራ አምስት አመት በተለይ እኔ በተለይ ያየሁትን ለመናገር ያክል ነው እንጂ ከዛም በፊት ብዙ ይኖራል ብዬ ገምታለሁ ግን ከታሪክ ሙያተኞች ውጭ የሆኑ ሰዎች ብዙ ይጽፋሉ በታሪክ ዙሪያ የፖለቲካ ታሪኩንም በተመለከተ ወደ ኋላም በደንብ የጥንታዊ ታሪኩንም የተመለከተ ነገር ይጽፋሉ መጽፋቸው በጣም ጥሩ ነገር ይሆንና ግን በታሪክ ባለሙያዎች ተመዝኖ በዚህ በዚህ አንጻር ይሄ ነገር ችግር አለበት ወይ ይሄ በጣም መልካም ጎኑ ነው ብሎ የማለት ሀላፊነት የለባቸውም ወይ የታሪክ ባለሙያዎች እና ይሄን ሲያደርጉ አንመለከትም ይሄም የጋራ የህብረተሰብን የወል እውቀት በማጣራት ረገድ ይኖረው የነበረውን ሚና አላስቀርም ወይ አይሚን በጣም ጥሩ ጥያቄ ነው ግን አከራካሪም ጉዳይ ሊሆን ይችላል አንደኛ ደረጃ የታሪክ ምሁራን ስትል እና ማንን ነው የምትለው ነው አንደኛ ደረጃ በዘመናዊ የታሪክ ትምህርት የተማሩ ሰዎችን ማለት ነው ወይንስ የተለያዩ ምክንያቱም ታሪክ የሚጽፉ የተለያዩ ሰዎች ሊኖሩ ይችላል ማለት ፖፕላር በሆነው ሬልም ውስጥ የታሪክን የሚመራመሩ የሚያጠኑ ሰዎች አሉ እንደገና ደግሞ አንዳንድ ሰዎች ፕሮፌሽናል ሂስቶሪያንስ ብለው የሚጠሯቸው ሰዎች አሉ ሌሎች ደግሞ የታሪክ ትምህርት ትሬኒንግ ሳይኖራቸው ግን ታሪክን የሚጽፉ በአካዳሚክ ትሬኒንግ ያላቸው ሰዎች ሊሆኑ ይችላሉ የሚጽፉ አሉ በጣም ብዙ አይነት ናቸው እና እኔ በነዚህ በሶስቱ መካከል ሃይራርኪ መስራት ምንድን ነው የሚባለው ሃይራርኪ ልክ ደረጃ መስራት መስጠት ምናልባት ብዙ አከራካሪ ነገር ሊሆን ይችላል ደረጃን ባትሰራ ግን ክፍፍል ግን አለ ማለት መደብ ግን አለ ማለት የግድ እንደዚህ ከላይ ወደታችን የሚመጣ። ሆን ግን በየራሱ ልክ አሁን እንደከፈልከው ፕሮፌሽናል ሂስቶሪያንስ አሉ ፐብሊክ ሂስቶሪያንስ አሉ ማለት በአጥንተው ብለው የሚጽፉ ሰዎች አሉ ሌሎችም ለ ልንከፍላቸው እንችላለን ነገር ግን ቢያንስ ቢያንስ በደንብ ታሪክን እንደ ስልጠና የወሰዱትን ሰዎች በሀላፊነት ስል እንደ የግዴታቸው ነው ብለን ለማሰብ አንችልም ወይ ይህንን ሙያቸው ይፈቅድላቸዋል መመልከቻ መነጽሩ ምኑ አላቸውና ይህንን ማድረግ ከስራዎቻቸው እንደ አንዱ ሊወሰድ አይገባም ነበር ወይ እውነት ነው ተገቢ ክንውን ይመስለኛል ያንን ማድረግ ያለባቸው አንድ ነገር ሊሆን ይችላል ትልቁ ችግር ምንድን ነው ቴዎድሮስ እንደምታውቀው በጣም ብዙ ታሪክ ታሪኮች ይጻፋሉ እና ጊዜ የተማሩት ይሄ እንግዲህ በአንተ ፕሮፌሽናል ሂስቶሪያንስ ብለን የጠራናቸው ሰዎች ደግሞ የተወሰኑም ሊሆኑ ይችላሉ እና ጊዜ ለእያንዳንዱ የታሪክ ጽሁፍ ምዘና ለመስጠትም አንዳንድ ጊዜ ዳውንቲንግ ሊሆን ይችላል ግን በአጠቃላይ እንደ ማህበረሰብ ማለት ነው ማንኛውም ሶሳይቲ ማንኛውም ማህበረሰብ የታሪክ ኮንሸስ ነው ለታሪክን በንቃት የሚከታተል ይመስለኛል ምል እንግዲህ ዲግሪው ሊለያይ ይችላል አንዳንድ ሶሳይቲዎች የበለጠ ታሪክ ኮንሸስ የታሪክ ንቃት አላቸው የሚሉ ሰዎች ሊኖሩ ይችላሉ እና ግን ሁላችንም ብንሆን እንደ ማህበረሰብ ያንን ማድረግ ያለብን ይመስለኛል እና ተገቢ ጥያቄዎች ናቸው ምንድን ነው ምንጩ ተብሎ መጠየቅ አለበት ወይንም አለባት በንቃት እንትን ማለት ማየት ያለብን ጉዳይ ይመስለኛል የሁለተኛ ዲግሪህን የመመረቂያ ወረቀት መስራት ፈልገህ የነበረው እንደ አውሮፓውያን አቆጣጠር ከ1941 እስከ 1974 የነበረውን የኢትዮጵያ ሙዚቃ ታሪክ በተመለከተ እንደነበርና አድቫይዘር ወይም አማካሪ በመጥፋቱ ምክንያት እንደተወከው ተማለሁ እውነት ነው እነዚ ትክክል ነው ያቀረብኩት አርስት እንግዲህ እናቀርባለን እናንዳንድ እንደ ኮንሴፕት ኖት የሚባለው ምክር ሀሳብ ነው የሚባለው እናቀርባለን እና አርስቱን አቀረብኩኝ እዛ ላይ ጥናት ለማድረግ ከፍተኛ ፍላጎት ነበረኝ ግን የዛ ጊዜ ያንን ጥናት ለማማከር ሰው ባለመኖሩ የተነሳ ሌላ አርስት እንድመርጥ ተደርጎ የከርቸሌ ኢትዮጵያ አዲስ አበባ ያለው ዋናው ማዕከላዊ እስር ቤት ይባል የነበረውን እሱን ታሪክ ለማጥናት ጠረት አደረኩኝና እና በዛ ላይ ጽሁፍ ጻፍኩኝ ያ ስላልተሳካልኝ በጣም ኢንትረስቲንግ የሆነው ነገር ግን ምንድን ነው መሰለ ሌላ ስሜንህ የሚባል በኋላ በጣም ያጀ የሆነ ሰው ይሄንኑ ስራ ሰርቶ ታየሁኝ እናሱ ታውቀዋለህ እና እኔ ብሰራው የእሱን አንድ ሶስተኛ አድርጌ ሰራዋለሁ ብዬ መጨረሻ ላስብም ስለዚህ ጥሩ ነው ብዬ አሰብኩ ምናልባት ምንድን ነው ባለሙያ እንዴት ሊጠፋ ቻለ ስልህ የሙዚቃ ታሪክን ያጠና ሰው ከዛ በፊት ሊኖር ባለመቻሉ ነው በምን ምክንያት የሆነ ነው ወደ ነገሩ ከመሄዳችን አዎ እንግዲህ አንዱ ምክንያት የሚመስለኝ በአብዛኛው አርትን ስነ ጥበብን በተመለከተ በታሪክ ትምህርት ክፍል ውስጥ በአዲስ አበባ ዩኒቨርሲቲ ብዙ ምርምር አይደረግም ብለን ማለት እንችላለን ለምሳሌ የመጀመሪያ ዲግሪ እንስሰራ የጻፍኩት በወጋየው ንጋቱ የህይወት ታሪክ ላይ የህይወትና የስራ ታሪክ ላይ ነበር እና ብዙ ሰው የለም ያንን ለማማከር የሚችል እና አንዱ ትልቁ ምክንያት እሱ ይመስለኛል ምን ሌላ የሙዚቃ ታሪክ ያጠኑ ሰዎች በአገሪቱ የሉም ማለት አይደለም ግን በሂስትሪ ማነ በታሪክ ትምህርት ክፍል ውስጥ የዛ ጊዜ ኤክስፐርቲዙ የለም ነበር በሚል ነው ያንን መስራት ያልቻልከው ያልቻል ከዚህ የሙዚቃ ስፍር ዘመን በለው በተለይ የሚመስጥህ ምንድን ነው ማለት ለምንድን ነው በከፍተኛ መጠን ያንን ክፍል ለማጥናት የተነሳሳው ምኑ ነው የሳበህ ልልፈልግ ነው በዚህም አጋጣሚ ያን ጊዜ ሙዚቃውን በታሪክ ባለሙያ እይታ እንድታወራኝ ነው አዎ አንደኛ በጣም ስነ ጥበብ በጣም የምወድ ሰው ነኝ ሙዚቃ ሙዚቃ በጣም ህይወቴ ነው ማለት ይቻላል ከምግብ እኩል ምግብ ቡና ከምግብም የበለጠ ሊሆን ይችላል ቡናና ሙዚቃ አዎ እና ሙዚቃ በጣም ወዳል በተለይ ሙዚቃ እጅግ በጣም ወዳለሁ እና እንግዲህ አይዶ ብዙ ምክንያታችን ያንን ዘመን ለምመረጥክ የሚለው እንግዲህ እንደምታውቀው ጎልደን ኤጅ ኦፍ ሚዚክ ተብሎ በአንዳንድ ሰዎች ሲተረክልን ሲሞገስ የኖረ ዘመን ነው እና ምናልባት የዛም ሙገሳ እንትን ተጽኖም ሊሆን ይችላል ሊሆን ይችላል አንድ ምሱ ነው ሁለተኛ አባቴም በጣም ይወዳል ይወድ ነበረ ሙዚቃ እና የዛም ተጽኖ ባህሩ ቀኝን በጣም ይሰማ ነበር ለምሳሌ ከዛ ሌላ ደግሞ ሙዚቃ ነው ሙዚቃ ባይባል ዜማ ነው ቢያንስ መዝሙር ማን ነው መንዙማ በጣም ይሰማ ነበር አባቴ ከዛ ሌላ ደግሞ ምልሁን ማሪቱ ለገሰን ይሰማል ሜሪያር እንዴ ይሰማል ዘመናዊውንም ሙዚቃ በተወሰደ ደረጃ ይሰማል እኔ ደግሞ ዘመናዊውን ሙዚቃ በጣም ወድ ነበረ በተለይ አሁንም ወዳለሁ እነ አለማየሁ ሸቴን በተለይ በጣም እወዳለሁ እና እንግዲህ የዛ ፋሲኔሽን ይመስለኛል የዛ በዛ ሀሳብህን በምታቀርብበት ጊዜ በራስህን ፍላጎት ያየኸው የተለየ ለአንድ የታሪክ ሰው እንደው የተለየ ፍላጎት የሚያሳድር የዛ ዘመን ሙዚቃ ገጽታ አለ ማለት አሁን ከዚህ ጋር እውነት ነው እንኳን ይህንን ጥያቄ ጠየከኝ ምክንያቱም አንድ በጣም ወሳኝ የሆነ ነገር ዘንግቼ ነበረ መልሱን ስሰጥ ከዚህ የመጀመሪያውን መልስ ብዙ ጊዜ ባህልን ማጥናት ኪነ ጥበብን እንደዚህ የመሳሰሉትን ነገሮች ማጥናት በታሪክ ትምህርት ውስጥ ያን ያህል የተለመደ ነገር አይደለም እና ያለው ግን ከፍተኛ አስተዋጽኦ የማንነት ግንባታ ላይ አይደለም እንዴ በጣም ከፍተኛ እንደሆነ እንትን ኢንስቲንክቲቭ የሆነ አንደርስታንዲንግ ነበረኝ ማለት ይችላለሁ አዎ እና ያንንም አይነት ነገር አዲስ ቴሬን ውስጥ መግባት በታሪክ ጥናት ውስጥ እፈልግ ነበረ አንደኛ ሙዚቃም ስለመሆድ ሁለተኛ ደግሞ ብዙ ያልሸፈናቸው የታሪክ ክፍሎች አሉ ስለሚመስለኝ ነው ምክንያቱም በአብዛኛው ታሪካችን የመንግስት ስልጣንን የያዙ ሰዎች የነገስታት እንደሆነ ብዙ ሰዎች የሚሉት ነገር ነው እዛ ላይ የሚያተኩር ስለሆነ ከሱ ሌላ ሰዎችን የሰዎችን ማንነት የሚገነባ ማህበራዊ ባህላዊ የሆነ መስተጋብርን የሚያሳይ ደግሞ የታሪክ ክፍልን ለይቶ ማውጣት በጣም ተገቢ ይመስለኛል ማህበረሰባችንን በደንብ ከመረዳት አንጻርና ይሄን ይሄንንም በተመለከተ ከዛ የተነሳ ይመስለኛል ምርጫህን ሳይ ይህንን በትክክል የሚያሳይ ነው ከዛም በኋላ የጻፍክበት የከርቸሌ ታሪክ ይህም ራሱ በራሱ ሌላ ወደ ሰዎች ህይወት በጣም የሚያቀርብ ብዙም ያልተተረከ ብዙ ያልተጠና የሀገራችን የታሪክ ክፍል መስሎ ይሰማኛል ይህንን ሳውቅ በጣም ነበር የተደሰትኩት ይህንን ማጥናት እንመለስበታለን የተወደዳችሁ ከሬዮት ጋር ነው ያላችሁ ዛሬ ስሜነ አያሌው ዋብሮን አለ የታሪክ ባለሙያ ነው ብዙ እናወጋለን ብለናል እስከ መጨረሻው አብራችሁ እንድትሆኑ ተጋብዛችኋል ከሬዮት ጋር ሁሉና ትርፋችሁ ተዝናኑ አንድ አስቀድመ እንደገለጽ ነው የብዙዎች ትኩረት ያልሆነውን የኢትዮጵያ የከርቸር ላይን ታሪክ የማረሚያ ቤት አስተዳደሩን አጥንትሃል ና የትኛውን ገጽ ማየት ፈለክ ማለት አሁን የተለየ የጥናት ክልል ስለሆነ እንድታካፍል ፈልጋለሁ ለተመልካቾቻችን እና የታራሚዎችን ማለት በህይወታቸው በግል ላይ የሚደርሰውን ተጽዕኖ የወንጀለኛ መቅጫ ህጉን የቱን ነው ማጥናት የፈለግከው አስተዳደሩን በጣም በጣም ጥሩ ጥያቄ ነው በኢትዮጵያ ማለት በታሪክ ትምህርት እኔ በተማርኩበት አዲስ አበባ ዩኒቨርሲቲ ብዙ የተቋም ታሪኮች አሉ ይጻፋሉ ለምሳሌ ስለ ትምህርት ቤት ይጻፋል ስለ ቤተ ክርስቲያን ይጻፋል እኔ በአብዛኛው የተቋም ታሪክ የማጥናት ፍላጎት አልነበረም የነበረኝ ጊዜ የትኑን የወህኒ ቤቱን ታሪክ ወይንም የማረሚያ ቤቱን ታሪክ ሳጠና ማለት ነው ዋናው አላማ የነበረው ራሱን ወህኒ ቤቱን ወይንም ፕሪዝኑን እንደ ሶሽ ኢኮኖሚክ ሲስተም ለመውሰድ ነበረ ጥረት እና ምን አይነት በእስረኞች መካከል የነበረው መስተጋብር የእስረኞች ያካሄዷቸው የነበሩትን ነገሮች ያከናውኗቸው የነበሩትን እንቅስቃሴዎች ለመረዳት እንደዚህ እንደዚህ አይነት ነገር ላይ ነበረ በአብዛኛው ያተኮርኩት የነበረው ያ ከልጅ ያስዋባ ጤና ጊዜ ጀምሮ ያለውን ነው አዎ ትክክል እሺ ስለዚህ በዘመን በዘመን ሊከፈል ይችላል ያጠናው ለምሳሌ ይአንተ ያጠናኸው የከርቻሌ ታሪክ በዘመን በተከፍሎ እንደ አንዳንድ ሊነገሩ የሚችሉ ነጥቦች አሉት ነው ምክንያቱም ብሰማ በጣም ደስ ይለኛል ያለ አዎ እንግዲህ እስከ 19 41 ያለውን ጊዜ እኔ ስመለከት እንደ ባክግራውንድ ነው የወሰድኩት የነበረውና ይሄ ዘመናዊ የእስር ቤት ስርዓት እንዴት እንደተመሰረተ ነው ትሬስ ለማድረግ የሞከርኩት ከሀያኛው መቶ ክፍለ ዘመን መጀመሪያ ጀምሮ የነበረውን ማለት ነው እንዴት ተመሰረተ አዎ እንግዲህ በፊት ይሄ ዘመናዊ የሚባለው የእስር ቤት ስርዓት የተመሰረተው ከዛ በፊት የነበሩ አንዳንድ የእስረኞችን ሞቢሊቲ ወይም እንቅስቃሴ የመገደቢያ የተለያዩ መንገዶች እንዳሉ እናውቃለን በኢትዮጵያ ውስጥ ለምሳሌ በሰሜን ኢትዮጵያ በአብዛኛው ግዞት አንዱ ሊሆን ይችላል የፖለቲከኛ እስረኞችን ለምሳሌ አምባ ላይ ማሰር እና የነሱ ከሌላው ህብረተሰብ ክፍል ጋር እንዳይገናኙ ማድረግ አንዱ መንገድ ነው እሱ ለፖለቲከኛ እስረኞች የፖለቲካ እስረኞች ብለ ልትጠራቸው ትችላለ ምክንያቱም አንድ ንጉስ ስልጣን ላይ ሲወጣ ወንድሞቹ የረጋ እንደምታውቀው በታሪክ ከበፊት ለብዙ መቶ ዓመታት ሲደረግ የነበረ ስርዓት ነው በኋላ ግን በ 2 ኛው መቶ ክፍለ ዘመን ስትመጣ የፖለቲካ እስረኞች ብቻ ሳይሆኑ ሌላ ወንጀልም የፈጸሙ ሰዎችንም በእስር ቤት ውስጥ የመክተት ሁኔታ ይሄ እንግዲህ ከአውሮፓ የተወሰደ አሰራር ነው ግን ከዛ በፊት ደግሞ ስትመለከት ለምሳሌ በእግረ ሰውን ማሰር እና ማስቀመጥ ያልተለመደ ነገር አልነበረም እና እንደዚህ እንደዚህ አይነት ነገሮች ነበሩ እና ያንን አቁሞ ወደ ዘመናዊ ስርዓት የእስር ቤት ስርዓት ለመግባት የተሞከረው በሀያኛው መቶ ክፍለ ዘመን ነው ከዘውዲቱ ጊዜ ጀምሮ ማለት ነው አሁን ለምሳሌ በአጼ ሚኒልክ ጊዜ አራዳ ጊዮርጊስ አካባቢ ሰዎችን የገደሉ ሰዎች እንደዚህ አይነት አንዲት ፊክትሪ ነበረች እዛ ላይ ይሰቀል ነበር በኋላ ላይ እሱን በቤት ውስጥ ሰዎች እንዲሰቀሉ በቤት ውስጥ እንዲገደሉ ይደረጋል ስለዚህ በኢንስቲቱሽናል የሆነ ፋሳድ መስጠት ማለት ነው የዛ ጅማሮ ነው በኋላ ላይ ወደ አለም በቃኝ እንዲመሰረት ያደረገው 1920ዎቹ አካባቢ ውስጥ በፈረንጆቹ አቆጣጠር ከዛ በኋላ ደግሞ በጣሊያን ዘመን ደግሞ ስንመለከት ብዙ እስረኞች ያው የጣሊያኖቹ የኮሎኒያል የሆነ አስተሳሰብ ይዘው ስለመጡ በሀገራቸው የለመዱትንም ነገር እዚህ ኢትዮጵያ ውስጥ ኢንስቲትዩት ለማድረግ ጥረት አድርገዋል ነ የዛ ጊዜ ብዙ ሰዎች በስር ኢንማስ አይደለም ብዙ ቁጥር ያላቸው ሰዎች ወደ እስር ቤት የገቡት የዛ ጊዜ ነው በአብዛኛው ከዛ በኋላ ያ ባህል ያ ትራዲሽን ኢንስቱሽናል ተቋማዊ ባህሉ ካርቻላ የሚባል ወህን ቤት በተለይ አሁን ማረሚያ ቤት እያል በተለያየ ጊዜ ስም የምንቀያየ ተቋም ተፈጠረ ግን ማህበራዊ ኢኮኖሚያዊ ተቋም አድርጎ ለመውሰድ እንደዛ በዛ ውስጥ እንደ አንድ ክፍል አድርጎ ለመውሰድን ነው የሞከርኩት ብልሃልና እንዴት ነው ሲምቦላይዝ የሚደረገው መሰለው በምን መልኩ ነው ዋህኒ ቤት በእኛ ማህበረሰብ መሀል ነጸረሰር ተታቃለህ ወይ ነፃነት እንደመነፈግ ብቻ ነው ወይስ ሌላ የተሻገረ ሊነገር የሚችል ነገር አለው በአብዛኛው ምልህ የተመሳሳይነት ያለው ፍልስፍና ይመስለኛል አንደኛ ማህበረሰብ የተወሰኑ ወንጀለኛ ብሎ የወሰናቸውን ማህበረሰብ አይደለም በተለይ ስቴቱ ማለታችን ነው ማህበረሰብ ስንል እዚህ ህብረተሰቡን ወክሎ ስልጣንን ሞኖፖላይዝ የሚያደረገው ስልጣንን በእጁ የሚቆጣጠረው እሱ ነው እና ወንጀለኛ አንድን ነገር ወንጀል ነውም የሚለው መንግስት ነው እንደምታውቀው እና መንግስት ሰዎችን የሚቀጣበት ወይንም በኋላ ላይ ደግሞ የሚያረምበት እንትን ነው ይሄው ሎጂክ በአውሮፓውያኑ የተለመደው ሎጂክ ነው እዚህ ከዘመናዊ ወህኒ ቤት እስር ቤት ጋር አብሮ ተያይዞ የመጣው ኢትዮጵያ ውስጥ ግን ሌላ አንድ በጣም ኢንትረስቲንግ ነገር አለ ምችም እንደው እንደምትገምተው ወይንም እንደምታውቀው ለምሳሌ በአውሮፓ ፔናል ሲስተም የዚህ የእስር ቤቱ ሲስተም በጣም ዘመናዊ ነው በትምህርት ጥቅስ ውስጥ ይግባልኝ ስርዓቱ በጣም ቴክኖሎጂውም የዳበረ ነው ለምሳሌ ሰዎችን በአንድ ሴል ውስጥ አንድ ሰው ወንጀለኛ ነው ሲባል ወይንም ስትባል በአንድ ሴል ውስጥ የመክተት ነገር አለ ሴፓሬሽን ክላሲፊኬሽን ይሉታል እነሱ እና የሰውየውንም የወንጀለኛውን ወይንም የወንጀለኛይቱን እንቅስቃሴ ቱ ማኒተስ ዲቴይልስ ነው የሚቆጣጠረው ያ ቴክኖሎጂ በዝርዝር መንገድ ማለት ነው እና አንደኛ ደረጃ አንድ ሴል ውስጥ 23 ሰው አይታሰርም ክፍል ውስጥ ኢትዮጵያ ውስጥ ስትመጣ እስካሁንም ድረስ ማለት ነው አይደለም በ1940ዎቹ 50ዎቹ 0 አዳራሾች ናቸው እስረኞችን ለማሰር የሚጠቀሙባቸው እና ይሄ ማለት ምን አይነት የእስር ቤት የወህኒ ቤትን ፍልስፍና ያስከትላልበዲፎልት ማለት ነው የበለጠ ሁሜን ሊሆን ይችላል ቱ ኤክስቴንት ማለት ሜን ስልም ማለት ነው ሰዎች እርስ በርሳቸው ይነጋገራሉ ያንን ነበር ለማየት ይነጋገራሉ ይቀባበላሉ ይጋጫሉ ይስማማሉ በሰውና ሰው መሀል ሊኖር የሚችል ግንኙነት ሁሉ እንደውም አንዳንዴ ማህበረሰብ የቀየርክ ይመስልሃል እንጂ ብዛው ምንም አይነት ሰው የምታይበት ያው የእስር ቤት ገደቦች እንዳሉ ሆኖ የምታይበት ይሆናል እና ለብቻ ሲሆን ደግሞ ሰው ብዙ ነገር ይቀርበታል ብቻውን ሲሆን ከሰው ሲነጠል ብዬ አስባለ እና ይገባኛለ ነገሩ ግን ደግሞ ያለውንም ዲስአድቫንቴጅ በደንብ ማሰብ ያስፈልጋል ለምሳሌ ምግብን በተመለከተ ንጽህና በተመለከተ በጣም አሳዛኝ በሆነ ሁኔታ ውስጥ እስረኞች ወይንም ታራሚዎች አሁን ይባላል የሚቀመጡበት የሚያዙበት ሁኔታ እንዳለ መረዳት መቻል አለብን የፖለቲካኛ እስረኞችም አሉ እንደዚህም የመሳሰ ይሄ ሁሉ እንግዲህ በጣም ውስብስብ የሆነ ታሪክ ነው ከዚሁ ጋር አብሮ ደስ የሚለኝ ልጅ እያሱ አባጤና በአንድም በሌላ መንገድ እሳቸውን በተመለከተም መማር አይቀርም ማንበብህም አይቀርም የጥናትህም መነሻ ሆኗል በዚህ በማረሚያ ቤት ጉዳይ ና በኢትዮጵያ የፖለቲካና የመንግስት ታሪክ ውስጥ አንደኛ የሚገባቸውን ዋጋ አላገኙ አንድም ደግሞ የሰብእና ግድያ ወይም ፐርሶናሊቲ አሳሲኔሽን ሰለባ ናቸው የሚሏቸው የሚሉ ምሁራን አሉ መጀመሪያ በዚህ ትስማማለሁ ወይ ከሆነም ካልሆነም ለምን አሁ እንግዲህ ቴዎድሮስ በደም ምታውቅ ይመስለኛል ይሄ እንግዲህ አንዳንድ ጊዜ ታሪክ ሲጻፍ የአሸናፊዎቹን ትርክት የመተረክ ሁኔታ ሊኖር ይችላል እና በትክክልም በአይፀ ኃይለ ለስላሴ ጊዜ የተጻፉ እያሱን ልጅ እያሱን በተመለከተ የተጻፉ ነገሮች በጣም ክሪቲክ አላቸው ለሳቸው አስተዳደር እና ብዙ ሰዎችም እንዳሉት እኔ ምንም አዲስ ነገር አላመጣም እዚህ ላይ አዎ በክፉ እንዲታዩ የተደረጉበት ሁኔታ ማንሳት የፈለግኩበት ምክንያት በዚህ በጥነት ላይ አይተዋል ብዬ እንደማስበው ሌባሻይን ቆራኛን በማስቀረት የወንጀል ቅጣት ስርአቱን መንገድ አሻሽለዋል ማንሳት እንዲቻሉ እውነት ነው እውነት ነው ከዛ በኋላ ነው ይሄ የሌባሻይ ስርዓት በመቅረቱ የተነሳ በመንግስት ኤዲክት ማለት ነው በአዋጅ እንደገና ደግሞ በእግረ ሰዎችን ማንም ሰው ማሰር እንደማይችል ሲደነገግ ማለት ነው ይሄ ነገር ነው አንድም ኔሴሲቴት ያደረገው የዘመናዊ እስር ቤትን መፈጠር ማለት ነው ስለዚህ መንግስት ሴንትራላይዝ አድርጎ ማለት ነው የእስር ቤት ማዕከል ፈጥሮ ወህኒ ቤት ማዕከል ፈጥሮ ወንጀለኞችን እንዲጠበቁ ለማድረግ ነው ግን ኔሰሰሪሊ ጥሩ ነገር ነው ወይ ብለን ብዙ ጥያቄ ማንሳት የፍልስፍና ጥያቄ ልታነሳ ትችላል የፕሪዝን ሲስተም በተመለከተ ዘመናዊ ፕሪዝን ምን ያህል ጥሩ ነው አሁን ለምሳሌ አንድ ትልቅ ፈላስፋ አለ ፉኮ የሚባል ብዙ ሰዎች ያነቡታል የትኛው ነው ክፉ የሰውን አካል መጨቆን ነው ወይንስ አይምሮውንና ሶሉን ታርጌት ማድረግ ነው የትኛው ነው የበለጠ አረሜናዊ የሚሆነው ይልና የዘመናዊ እስር ቤትን ከፍተኛ የአካል ጭቆና የመንፈስ ጭቆና ማድረጉን በከፍተኛ ደረጃ ይቃወማል ስለዚህ ሁሉም ዘመናዊ የሆነ ነገር ሁሉ ጥሩ ነው ወደሚል ነገር ውስጥ ምገባሰው ሰው አይደለሁም እኔ አንተ ብቻ ሳ እንደም የሚመለከቱ ሁሉ ዘመናዊ በሚል ልባስ ስር የሚመጡ ነገሮችን ሁሉ ያለ ጥያቄ መቀበል ከዚህ ከወደ ምዕራብ የመጣ ነገር ሁሉ ጤናማና ትክክል ነው ብሎ የማሰብ ነገር በጣም እንደገና ሊታሰብ የሚገባው ነገር ነው ማለት ክብራትና ክቡራን አብራችሁ ስላላችሁ እናመሰግናለን ስሜንህ እንግዲህ እንደምትመለከቱት ይህን የመሰለ ውብ ጨዋታ እያጋራን ነው መልሰን እናገኛችኋለን ሌሎች ብዙ ጉዳዮች አሉን ሰአቱን መሻማት አለብን ከሬወት ጋር ሁኑና አትርፋችሁ ታዝናሉ አሁን ደግሞ እየሰራህ ያለህበት አንድ ጥናት አለ ያው አስቀድምህም እንደገለጽከው ብዙ ባልተነኩ የታሪክ ክፍሎች ላይ ማተኮር መምረጥህን የበለጠ የሚያሳይ ነገር ይመስለኛል ስለ ኢትዮጵያ አብዮት አዲስ ክርክር ይዛ የመጣህ ይመስላል ግን እንደው ነገሩን እናንሳው አብዮቱ የከተማ እንጂ የገጠር ውልድ አይደለም እያልክ እንደሆነ ሰማለሁ እና እዚህ ላይ የተሟላ ስምምነት የለም እንዴ ማለት አንዳንድ ሀሳቦች እስቲ አካፍልን ምንድን ነው መስጠት መጨመር የፈለግከው አዲስ ቁም ነገር ማለት ያንተን ያንተን የአብዮቱን ግምገማ እስኪ አጋረን በኢትዮጵያ ውስጥ በ1936 የነበረውን አብዮት ማለት ነው አይ ዋን ክርክሩ እንደሱ አይደለም የከተማ እንጂ ገጠር ውልድ አይደለም ለማለት አይደለም በጭራሽ ክርክሩ ደስ አይደለም እንደዛ ሊነበብ ይችላል እና ምናልባት ራሴ ነኝ ይሄንን ሰዎች ማሰብ ካሰቡ እኔው ነኝ መጀመሪያ መጠየቅ ያለብኝ ስለዚህ አንደኛ ይሄ ጥናት በሂደት ላይ ያለ ነገር ነው አንደኛ እሱን ጥሩ ነው እንኳን ፕሮቮክ አረክ ጥሩ ነው ይሄንን በደንብ አብራርቶ ከዛ ወደዛ መግባት ይቻል ይሆናል አይ እምለው ምንድን ነው እንደ አብዮትን እንደ ከተማ ፌኖሜና እንደ ከተማ ሁነት ነው የሚባለው ፌኖሜና እንዴት ነው የምትለው ሁነት መመልከት በጣም ተገቢ ነው ብዬ አስባለሁኝ ይሄ ማለት ግን ከተማ አንደኛ ደረጃ ከተማ በተወሰነ ደረጃ መታወቅ ያለበት ነገር ከተማ ከገጠር ጋር ከፍተኛ ቁርኝት ያለው ነገር ነው በመካከላቸው ብዙ ስፕሊት የማይሰው አይደለሁኝም በጥናት የውስጥ እንደውም አክቹዋሊ ሁለቱ የሚገናኙበትን መንገድ ኢንተርኮኔክሽናቸውን በሽመልስ ቋንቋ እዚህ ጠርተው በነበርከው ወዳጃችን ትራንዛክሽን ብዙ ትራንዛክሽን አለ ብዙ ግብኝት እንደማለት ልውውጥ መስተጋብር አለና አንድኛው ሌላኛውን ኮንስቲቱት ያረጋል አንደኛው ሌላኛውን ይሰራል እና በዛ አይነት መንገድ ነው ከተማና ገጠርን እንደውም ለማየት የምፈልገው እንግዲህ ምን ያህል በዛ ስኬታ መሆን ጥናቱን በማካሄድ ረገድ ሌላ ጥያቄ ሆኖ ሳለ ማለት እንዲህ ነው ግን ለመመልከት የምፈልገው ጉዳዩ ግን እንደምታውቀው አንድ ጥናት ስናደርግ አንተም እንደምታውቀው በደንብ አርገህ እንትን ያስፈልገዋል አይደለም የሆነ ገደብ ስኮፕ ነው የምንለው ስኮፕ ያስፈልገዋል እና እኔ አዲስ አበባ ላይ ለማተኮር ነው የፈለኩት እና አዲስ አበባ ላይ ለማተኮር እፈልግና ግን ምን ዋና ለማስረገጥ የምፈልገው ነገር ምንድን ነው ለምሳሌ የመሬት ጥያቄ ለናሽናል ኮስችን የምንለው የብሔረሰብ ጥያቄ የብሔር ብሔረሰቦች ጥያቄ የመሳሰሉት በጣም የአብዮቱ አይነተኛ አጀንዳዎች ተደርገው ይወሰዳሉ እውነትም ነው አይነተኛ አጀንዳዎቹ ነበሩ የ ስድስቱ አብዮት ግን ከተማ ውስጥ ያሉ ደግሞ ሌሎች በጣም ብዙ ነገሮች አሉ እና እነሱን ላይ ከፍተኛ ትኩረት ለመስጠት ፈልጋለሁ እና ስለዚህ ምንድነው ነው ለማድረግ እየሞከርኩ መሰለ ላስቀህ እንደሁ 1941 እስከ 74 ያለውን በፈረንጆቹ አቆጣጠር የሙዚቃ ታሪክ ለማጥናት ፈልጌ አይደል አልነበረም አሁን እዚህ ሀብዮት ጋር ለማገናኘት ፈልጋለሁ እርባን ካልቸር ሶሻል ካልቸራል ቼንጅ ለዋሉ ልክ ማህበረሰባዊ እና ባህላዊ የከተማ ለውጦች የወጣቱን የማንነት ግንባታ ላይ ምን አይነት አስተዋጽኦ ነበራቸው የሚል ጥያቄ እጠይቃለሁኝ ማለት ነው እና ይሄ ነገር ከአብዮት ጋር ያለውን ግንኙነት ተዛምዶ ለማሳየት ነው ጥረት የማደርገው ይሄንን የማደርግበት ትልቁ ምክንያት ምንድን ነው መሰለ ቴዎድሮስ በደንብ እንደምታውቀው አንተም ብዙዎቻችን እንደምናውቀው ተመልካቾቻችንም እርግጠኛ ነ ብዙ ሰዎች ይሄንን የሚረዱት ይመስለኛል አብዮቱን የኢትዮጵያን አብዮት የ 6 ስድስቱን ተማሪዎች እንደ ጀነሬት እንዳረጉት እንደጀመሩት ወይንም ደግሞ በፊት ደግሞ በሰባዎቹ መጀመሪያ በስልሳዎቹ መጨረሻ ደግሞ ወታደሮች የነበራቸው አስተዋጽኦ እንዲሁ ጎልቶ የወጣ ነበር እና እስካሁን ያለው ናሬቲቭ ትርክት ምንድን ነው ተማሪዎችን በአብዛኛው ተማሪዎችን በተወሰነ ደረጃ ደግሞ የወታደሩን ክፍል ሚና ባብዮት ላይ በጣም ጎልቶ የሚያወጣ ነገር ነው እንደውም እነሱ ባይኖሩ ኖሮ አቤቱ አይኖርም ነበር የሚል ሁሉ ጽሁፎች አያለሁ ቢያንስ ቢያንስ የፖለቲካ ሂደቱ አሁን ባለው ቅርጽ አይሆንም ነበር ብለው የሚከራከሩ ብዙዎች አሉ እና ባልከው ላይ ለመጨመር ነው አዎ እና ምንድን እኔ አንዱ ይሄ ወደዚህ ጥያቄ የመራኝ ነገር ምንድን ነው ሌላውስ የህብረተሰብ ክፍል ምንድን ነበር ሚናው የሚል ጥያቄ እንዳልኩ ነው ስን ለረጅም ጊዜ ያለኝ ብ የሚል ነው ለረጅም ጊዜ የነበረኝ ሌታክስ የሚነዳው ሰው ወይም ጽዳት የምትሰራ ሴት ወይም እንደ በየቦታው ነጋዴው ምን ያስብ ነበር የሚል ጥያቄ መታይቃለበት ነት እና ከተማ ውስጥ የሌሎች የማህበረሰብ ክፍሎች ሶሻል ሩፕ ስላቸዋለሁ ል የማህበረሰብ ቡድኖች እንደማለት ነው በአማርኛ እንደውዝም ብለን ሊትራሊ ብንተረጉመው የእነሱ አስተዋጽኦ ምን ይሆን ይሆን የሚለውን ነገር ለመመልከት ነው ጥረት የማደርገው እና ምን ይሆናል መሰለህ እስካሁን ድረስ በአጠቃላይ እንደ በሁለት በሶስት አረፍተ ነገር አስቀምጥ ብትለኝ እስከ ዛሬ ያለው የኢትዮጵያ አብዮትን በተመለከተ የወጡ ሰከንዳሪ ሶርስስ መጽሐፍት ሂስቶሪካል ወይንም አካዳሚክ የሆኑ ምርቶች ፕሮዳክን ምን ያደርጋሉ መሰለ ውጤቱን ይመለከቱና የአብዮቱን ውጤት አንደኛ ማን ስልጣን ላይ ወጣ ሁለተኛ እነማን ናቸው የብዮትን ጥያቄ ያነሱት ይሉና ተማሪዎች ወይንም የወታደሩ ክፍል ይሉና እነዚህን የነዚህን ክፍሎች እነዚህን ሁለት ተቋማት ተማሪዎችን የተማሪውን እንቅስቃሴ ማጠቃላይ ወይም ደግሞ የኢትዮጵያን አርሚ በአጠቃላይ የጦር ሀይል እነሱ እንዴት ራዲካላይዝድ ሆኑ እንዴት ወደነቀለኛ ሆ እንዴት ስር ነቀል እግዚአብሔር ነቀለኛ ሆኑ ብለው የነሱን ታሪክ ወደ ኋላ ተመልሰው ለማየት ነው የሚሞክሩት ይሄንን ሲያደርጉ ምን ይሆናል ሌላውን የማህበረሰብ ክፍል ምናልባት ይረሱታል ምናልባት ሊኖረው የነበረውን አስተዋጽኦ ምናልባት ዳውን ሊያደርጉት ይችላሉ ዝቅ ያደረጉታል ሚናውን ብዬ ነው እግ ጥያቄው የጀመረው እና ያንን ትሬስ ለማድረግ ነው ወደ ከተማ ሌሎች አየ አሁን ስለ ኢትዮጵያ የተማሪዎች እንቅስቃሴ ታሪክ ለማጥናት ከፈለግ ክምትሄደው ወደ ዩኒቨርሲቲው ነው እንደምታወቀው። ስለ ወታደሮች ለማጥናት ከፈለግ ከምትሄደው ወደ ጦር ክፍሉ ነው አይደለም ከዛ ውጭ ግን ከተማው ላይ በአጠቃላይ ብንመለከተውስ እንደምታውቀው የዘመናዊ ነው የከተማው ሶሻል ፕሮቴስቶች ወይም አመፆች የነበሩት የካቲት ጀምረው ቢያንስ እስከ ሰኔ በጣም ጎምርተው የነበረበት ከተማው ላይ ነው እና እነዛ ሁሉ የተሳተፉት የነሱስ ነገር እንዴት ነው እነሱስ የነበራቸው ራዲካላይዜሽናቸው ናቸው ወይንም ስር ነቀላዊነት ነው ያልከው በከተማ ውስጥ ምን ይመስል ይሆን ነበረ ከዛ በፊት ሂደቱን እንረዳ የሚል አንድ አላማ ይዞ ነው የተነሳው እስካሁን ምን ደረስክ እንግዲህ ጥናቱ ገና እየተካሄደ ነው ገና እየተከሄደ በኋላ ቶሎ አምጣ እንዳትለኝ እንደደረሳል ነገር አው ግን እየሄደ ነው ቀልዴ አይ ጥሩ ነገር ነው መቼም እንደዚህ አይነት አዲስ መልከታ ይዞ የሚመጣ እና ደግሞ ወደ ራሱ ወደ ህዝቡ በቀጥታ የሚመለከት ነገር ማግኘት ትልቅ እድል እና ይሄም ደግሞ ማሳስበው ምንድን ነው እንዴት እንደምታረገው አላቅም ግን ልክ ያ ያ ቤቱ ታሪክ በቀላሉ ሊገኝ እንዳልቻለው ሁሉ ይሄም እንደዛው ተውጦ እንዳይቀር እንድታደርግ በጥምቅ ላሳስበህ እወዳለሁ ምክንያቱም አንዱ ችግር በዩኒቨርሲቲዎች ውስጥ እነዚህ ኢትዮጵያን ወይም ህዝቡን የተመለከቱ የታሪክና የምርምር ውጤቶች ታፍነው ይቀራሉ እና ዩኒቨርሲቲዎቹ እንደ ደሴት የመሆን ነገር ያላቸው ይመስላል ኔ ይሄ የኔ ነው ስለዚህ በሆነ መንገድ ሁላችንም የምናገኝበት መንገድ ቢኖር በአማርኛም ተጽፎ ይሁን በሆነ በሌላ መንገድ ብቻ ለመንበብ ስንፈልግ የምናገኘው እንዲሆን ማድረግ ይገባል ብዬ ገብታሉ አይመስል በጣም በጣም ነው ምስማማው እና ይህንን ጉዳይ በማምጣት በጣም ነው የማመሰግነው አንደኛ ደረጃ አንተ ስትጠይቀኝ ወደዚህም መምጣት የፈለግኩት ምንድን ነው ብዙ ጊዜ የህዝብ ሀብት ከህዝብ የወጣ መረጃ ኢንሳይት ሁሉ በአንዳንድ ሰዎች አንደኛ በኢንስቱሽን ስር እንዳልከው ታስሮ ምድነ ደሴ በዛ ውስጥ ተቀምጦ እናገኘዋለን ወይንም ደግሞ ሰዎች ፕራይቬታይዝ ያደረጉታል እውቀቱን አይደለ ያንን አይነት የአካዳሚ አካዳሚው እንደዛ አይነት ቴንደንስ ያለው የዚህ አለው ገባ እኔ ነኝ ያገኘሁት እኔ የምሰራው እኔ ነኝ እንደዚህ የሚል ነገር አለው እና ያንን አይነት ነገር ሂስ ማድረግ ያስፈልጋል ከውስጥም ሆነንም ቢሆን ማለት ነው እና እኔ በእውነት በዛ በጣም አምናለሁኝ እና ለምሳሌ ሚዲያ የተለያዩ ተቋማት ወይም ፐብሊኩን የበለጠ አድሬስ ሊያደርጉ የሚችሉ ሰፋ ያለ ሪች አላቸው ቦታዎች ይዞ መሄድ እና ሰዎች ጋር መነጋገር በጣም ግዴታ ይመስለኛል እንደ ሀላፊነት ነው ብዬ አስባለሁደስ ብሎኛል ና ስለዚህ እንጠብቃለን እንግዲህ ገበያ ላይ ውቶ ልናየው ልናነበው በመጽሐፍም ላይሆን ይችላል በመጽሐፍም ሆኖ ብቻ እኛ ጋር መድረስ አለበት ብዬ አስባለሁ ጥናቱ ሲጠናቀቅ ለነ ማልከም ኤክስ ስቲቭ ቢኮ ፍራንስ ፋነን አባል ካል ካብሪያ የጥቁር አስኳሉት ናቸው እንግዲህ በተለያየ ሀገሮች ያሉ ና ለእነዚህ ያለህ ክብር ከየት መጣ ማለት ለምሳሌ ከማርቲን ሉተር ኪንግ ለመመረጥ ምሳሌ በሱ ጀምር ትችላል አይ አረ አልመርጥም ይገርመል አልመርጥም አይ አላደላም አላደላም ማደላ አይመስለኝም ማደላይ መስለኝ ያምን በህይወታችን ውስጥ የተለያየ ጊዜ የተለያዩ ሰዎች ኢንስፓየር ያደርጉናል አይደለም አብሮት ይሰጥ ነው ግን ታለቅ ያለን سنመጣው ኔት ልጅ አይደለሁም ታለቅ ያለን ስንመጣ ነገሮችን ትንሽ ሚዛናዊ ያደረግን የምንሄድ ይመስለኛል እና አት ሳም ፖይንት የማልከሜክስን መጽሐፍት ንግግሮች በመስማት በማንበብ በከፍተኛ ደረጃ እስካሁን ድረስ በጣም ኢንስፓር የሚያደርገኝ ሰው ነው ግን የማርቲን ሉተር ኪንግም እንደዚሁ በተለይ አሁን አዳዲስ እይታዎች እየወጡ ነው እሱን በተመለከተ ወደዛ ውስጥ ብዙ ለምሳሌ የኢኮኖሚክ ፕሮግራምን በተመለከተ ዴሞክራቲክ ሶሻሊስት ብሎ ራሱን የሚጠራ ሰው የነበረ ሰው ነው አሁን ይህን ይህንን በአብዛኛው አናውቅም ስለ ማርቲን ሉተር ኪንግ የምናውቀው በአብዛኛው የሚለውን ብቻ ነው ሌላ ኢኮኖሚክ ፕሮግራም አለው ምን ያህል ስርነቀላዊ የሆነ ለውጥ ጋር ያለውን ግንኙነት አሁን የበለጠ እያወቅን ይመስላል ግን እሱ ስለ አሜሪካ በአብዛኛው ማውራት አልፈልግ ማውራት የምፈልገው አህጉራችንስ ቢሆኑ ቅድም የጠቀስካቸው ሰዎችእና ሚልካር ካፕራ ላንዱ ፋኖን አሉ እነሱ በከፍተኛ ደረጃ ከማንም የበለጠ እንደውም ኢንስፓር የሚያደርጉኝ ሰዎች ናቸውምንድነውግን እስካሁን ስለ ወንዶች ብቻ ነው የወራ አስተውለህልኛልመጨመርችላብዙ ይኖራሉ ብዙ ይኖራሉ አናቃቸውም ትልቁ ችግር ይሄ ነው ግን የበለጠ እንትን ማድረግ ይኖርብን ዊኒ ማንዴላ ለልችላሉ ለምሳሌ ሌሎችም በጣም ብዙ ከሀገራችን ውስጥ ከእነዚህ ሰዎች የበልጥ የሚገርምህ ነገር ምንድን ነው ማለት ለምሳሌ ጽናቱ ነው ወይስ መጀመሪያ ገና በማለዳ ወደፊት ሊሆን ያለውን ማየት መቻላቸው ነው እንደ ሰው የነጻነት ናፍቆታቸውን ነው የትኛው ነው የጎተታ ለ ነው ዛ ላይ ያለውን እንዳልከው በጣም በጣም ጥሩ ጥያቄ ነው አንደኛ የነጻነት ናት ፍላጎትጭቆና ከፖለቲካዊ ከኢኮኖሚያዊ ጭቆና ለመውጣት የመፈለግ የዛ ስሜታቸው በጣም ኢንስፓየር ያደርገኛል ከዛ ሌላ ግን በጣም ከተገፉ ከተማርጂናላይዝ ከተደረጉ የህብረተሰብ ክፍሎች ብሄሮች ልትለው ትችላለህ ወይም ከእነሱ ጋር እራሳቸውን አይደንቲፋይ የማድረግ ችሎታቸው እጅግ በጣም ይመስጠኛል አንተም በፈረሰ ቅጥር መቆም እንደምትመርጥ ማለት ስለ በጣም ከተበደለ ከተጨቆነ ጎን የመቆም አዝማሚያ እንዳለ እሰማለሁ ግዲ እሺ እንደ ውይይቱ እንደ ተጨማሪ ትን ለማንሳት ፈልጌ ነው አሁን ለምሳሌ እኔ አሁን ሰሞኑን ሌትሊ የሚሰማኝ ነገር ምንድን ነው የኤምፓቲ በዛ ሰው ቦታ ራስን ማኖርበዛ ሰው ጫማ ሰው አንድ ሰው ተበደልኩ ሲል አንድ የማህበረሰብ ክፍል ተበደልኩ ሲል ወይንም ስትል ለዛ ኤምፓቲ ማሳደር በጣም ተገቢ ነገር ይመስለኛል ለአንደርስታንዲንግ ጥሩ ነው እንደገና ደግሞ ጥሩ የሆነ የፖለቲካ ራእይንም ለመተለም በጣም አስፈላጊ ነገር ይመስለኛል እና እንደ ትልቅ እሴት የምመለከተው ነገር ነው ለምሳሌ ኤምፓቲን ማለት ነው ሴንሲቲቪቲ ቱ ሳፈሪንግ ማለት እነዚህ በጣም ኢምፖርታንት ናቸውየሌላን ጉዳት መሰማት በዛ ሰው ቦታ መሆን የዛን ሰው በሱ ልክ እንኳን ባተሰቀየው ግን ምን አይነት ነገር ውስጥ እንደነበር ለመገንዘብ መሞከር ትልቅ ዋጋ ያለው ነገር ነው ራስህን ነው ታዲያ ይሄንን የምታደርገው ለሰውየው ወይም ለሴትየዋ ብል አይደለምለራስህን የስብዕና ድገት ለፖለቲካ መሻሻል በጣም ጠቃሚ ውለታ አይደለም እያልክ ለሌሎች ሰዎች ትታገላለህ ብዬ የሌሎች አላምን የሌሎችን ሰዎች ወክዬ የሌሎች ሰዎች ድምፅ ሆናለሁ የሚል አስተሳሰብ ለእኔ ትክክል አይመስለኝም ሰው አይመስለኝም ሰዎች ለራሳቸው መታገል ይችላሉ ግን አጋርነትን ግን ማሳየት ግን ተገቢ ሊሆን ይችላል ራስህንም ስለሚጠቅም የተወደዳችሁ ሬዮትን እየተመለከታችሁ ነው መልሰን እናገኛችኋለን ሀሳቦቻችሁን በቴዎድሮስ ጸጋያ ጂሜል ዶት ኮም ጻፉልን የትኛውንም ሀሳቦቻችሁን ብትልኩልን በእርግጠኝነት የተሻለ ሬዮት ለመስራት እንጠቀምበታለን የፕሮግራሙ መነሻ መድረሻ እናንተ ስለሆናችሁ ያንን ከማድረግ ወደኋላ ትበሉ መልሰን እንመጣለን ከሬዮት ጋር ሁኑና ትርፋችሁ ተዝናኑ ስሜነ የምዕራብ አፍሪካን ሙዚቃ በእጅጉ እንደምታፈቅር ሰማሉ እና አሁንም መልሼ እዚያ ስመን ወሰደ ወደነ ሳሊፍ ኬታ አሊ ቱሬ ሀቢብ ኮይቴ ሴዛሪያ ኢቮራ የኬፕ ቨርድ ዘፋ አይናት ሌሎችም እንደዚሁ ያንን ያንን አካባቢም ብናውረው ደስ ይለኛል ያንተው የህይወት ክፍል ስለሆነ በአማርኛ እናውረው ስ ያንን በጣም በጣም ውነት ነው ነው ምንም ጥርጥር የለውም እነዚህ አሁን የጠቀስካቸውን ሰዎች በጣም አዳምጣለሁ ግን እኔ በጣም ብዙ ሙዚቃ አዳምጣለሁ ከደቡብ አሜሪካ ብዙ አዳምጣለሁ የኩባ ሙዚቃ በጣም ወዳለሁ ደግሞ እዚህ ሀገር ደግሞ ብሉስ መቼም ነፍሴ ነው ምንም ጥርጥር የሌለው ነገር የሀገራችን ደግሞ ሙዚቃ አይደለም ትልልቅ ሰዎች አሉን አሊቤራን እጅግ በጣም ወዳለሁ ለምሳሌ አሁንና እንደዚህ አይነ ነገሮች አሉ ምናልባት አሁን ይህን ጥያቄ ስጠይቀኝ ነው አንድ ነገር አስታወስኩ የምዕራብ አፍሪካን ሙዚቃ ለምን ትወዳል ብት አሁን የሴዛሪ ኤቮራን አንስታል ኬፕ ቨርድ ነች አንድ ደግሞ ሌላ ቡባከር ትራወር የሚባል እንደዚሁ የማሊ ሰው አለ ደግሞ ለምንድነው የምትወደው ብትለኝ እንደው ትንሽ የሚያስቆዝም ሜላንኮሊክ የሆነ ነገር ምንድን ነው የምንለው እንደ ትዝታ የሚመስል ነገር ማለት ነው በጣም ያስደስተኛል ና አንድ ሙዚቀኛ ፒርስ የሚባል እንደዚሁም የምሰማው የፎክ ሙዚቀኛ ነው ምን አላንድ አንድ ጊዜ ሜላንኮሊክ ሚውዚክ ሜክስ ሚ ሃፒ ብለዋል የሚያሳዝን ሙዚቅ እንደ አይ ቲንክ እንደዛ አይነት ሰው ሳልሆን አልቀርም ትንሽ ሴንቲመንታል ሰው ነኝ ብዬ አስባለሁኝ እና እንትን ይሆናል ወደ ውስጥ ይገባል ብዬ አስባለሁ ብሎ ላይ የሚቀር ነገር ሳይሆን ውስጥህን ገብቶ ያረሰርሳል ብዬ እንዲ መንፈስን ይገነባል ብዬ አስባለሁ ምናልባት ለዛ ይሆናል እኔ በጣም እገራል ይገርማል የምዕራብ አፍሪካን ሙዚቃ ስሰማ ዶ ያው ነገርን ሁሉ እየሳብኩ ከራሴ ጋማ ማስተሳሰር አይሆንብኝ እንጂ እነዚህ ሰዎች በሆነ አጋጣሚ በሆነ ስህተት እዛ የተገኙ ኢትዮጵያውያን ሰው ነገር ወይም እኛ ምዕራብ አፍሪካውያን ምዕራብ አፍሪካ በሆነ ስህተት እዚህ መተር መሆን አለበት እንድል እሆን አለው በጣም ሙዚቃው አንዳንዴ እንትኑ ዳራውን ለማጥናት የመሞክርበት ጊዜ ያለ አንዳንዶቹ የአምልኮ ስርአትም ይመስላሉ ተለቅ ካለ ሌላ ከስነ መለኮት ጋር የሚደረግ ግንኙነትም የሚመስለኝ ወቅት አለ እና ብዙ ርቀት ይወስደኛል ልፈልግ ነውብዙ ርቀት በጣም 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 ስማም አለው በዚህ ብያኔ በጣም ስማም አለው ግን ያው እንደምታቀው ቃሉን በመስማት አይደለም አንዳንድ ጊዜ በቃሉ ሊሆን ይችላል እኔ ብዙ ጊዜ ግጥም አላዳምጥ የሚገርም ነው ሙዚቃ በጣም ወዶ ግጥም የማያዳምጥ ሰው ብለህ እንግዲህ እንደምትወቅሰኝ አዳምጣለሁ ግን መጀመሪያ የሚስበኝ አይ ቲንክ የሚመስለኝ ዜማው መሰለኝ በእኛ ሙዚቃ ውስጥ ቃል ያለው ሰልጣን በጣም ከባድ ነው በጣም እና አስቸጋሪም ሊሆን ይችል ይሆናል አንዳንድ ጊዜ ቃሉን ከቃሉ ምስ ይቻላል እንደ የሚቻል ነገር አይደለም እያልኩ አይደለም ይደረጋልም ደግሞ ብዙ ግን እኔ እንደ ተወስጄም ሊሆን ይችላል ግጣሚ ስለሆነግን በደንብ ይገባኛል የምትለው ነገር ምክንያቱም አሁን እንዳልነው ከምዕራብ አፍሪካውያኑ ጋር ኮ ስንገናኝ ምን እንደሚባል ምንም ያወቅ ነው ነገር የለም ግን ምንም የሚያግደን ነገር የለም ለመሳፈር ለመሳፈር አይደለም ግራመሩ እንደ አንዱ ዝም ብሎ ሲምለስሊ ይመጣ እንደ ዝም ብሎ መፍሰስ ነው በዜማው ግጥሙን የምንረዳ ሁሉ ሊመስለን ይችላል አንዳንድ ጊዜ ግጥሙን መረዳት ግርግዳ ሆኖ ሁሉ ሊያቆመን ይችል ነበር ይሆናል ምናልባት ነአለመወቅ ሳይረዳን ይቀናልምናልባት ምነት ሊሆን ይችላል ጥሩ ውይይት ነው አንድ የግል ጥያቄ የተመለከተ የተመለከት በጣም አጥለቅላቂ ፍቅር ይዛል የሚባል ነገር ሰማለከብዙ ነገር ከብዙ ነገር እውነት ነው ከሆንኩኝ እንደዛ ጥሩ ነውእንደዛ ሲሉ ሰማለው እና ለምሳሌ ከበጣም ከወዳጆች ያገኘው አንዳንድ ነገር አለ ማለት ነው ብዙ ነገር ወድ ይመስለኛል ጥልቅ ፍቅር በቃ ለምሳሌ ወደምትወዳት ሰው በየቀኑ አበባ ይዞ የሚያስቂ ይ አሁን አሳፈርከኝ ብዙ ጊዜ አላፍርም ግን እንግዲህ ምናልባት አይዶን ነው ሙዚቃ የሚወድ ሰው በጣም ሴንትመንታል እኮ ነው አይመስልም እንዴ እና ደግሞ ምን ምን ፍቅር ነው የሚባለው እንግዲህ የሴትና የወንድ ፍቅር ብቻ ሳይሆን ሌሎችም ነገሮች ቲንክ ሰውንም መውደድ ይመስለኛል ሌላው ትልቁ ነገራችን እና እንደምታውቀው ኢንዲቪዝብል እኮ ነው ፍቅር አይደለም ለብዙ ነገሮች ነው የሚሆነው ውበት በጣም የሚወደድ ነው የሰው ልጅ በጣም የሚወደድ ነው እንደዚህ እውቀትም መፈለግ በጣም የሚወደድ ነገር ሊሆን ይችላል ለብዙ ነገሮች ይመስለኛል ደስ ብሎኛል በጣም በውይይታችን ግን እንደ መጨረሻ ጥያቄ እዚሁ ቃል ብትገባልኝ ደስ የሚለኝሁን ሰአታችን የሚያለቀ ነው ግን አንድ ወቅት ላይ ስለ ወጋየው ንጋቱ መስራት አለብን ብዬ አስባለሁ። አንድ ሙሉ ፕሮግራም እና እዛ ላይ ብዙ ልትረዳን ያስፈልጋል ብዬ አስባለሁ እና ትፈቅዳለህ እንደው እንዴ በምችለው ነገር ሁሉ እንዲ ግዴታ ነው በዚሁም አጋጣሚ የሰራህበት የመጀመሪያ ዲግሪ ጥናትህም እዛ ላይ መሆኑ በጣም ደስ የሚያሰኝ ነው እና ወጋየሁንም እንዲሁ በተለይ በተውኔት ውስጥ የነበረ በጣም ትልቅ ኮከብ ነበረ እሱንም ሳናወራ ይሄ ጊዜያችን መጠናቀቅ ያሳዝነኛል ግን እንደምንመለስበት ቃል በመክባት መሰናበት እንችላለን ስለዚህ ንደ በዛሬው ውይይት በዚህ ማዕቀፍ ውስጥ መቅረት የሌለበት እንዶ ይህንን ብል ደስ ይለኛል የምትለው በእኔ ስንፍና ምክንያት ሰው ጥያቄ ካለ እንደ መጨረሻ ነገር ማድረግ እንችላለን ምናልባት ስለ ታሪክ ትንሽ ማውራት አስፈላጊ ሆን ታሪክን በብዙ መንገድ ሰዎች ሊታርኩ ይችላል እና የባለስልጣናትን ወይንም የመንግስትን ወይንም የኤምፓየርን ብቻ ታሪክ መተረክ ብቻ አይደለም ታሪክ ማለት ታሪክ በተለያየ መንገድ ሊተረክ ይችላል በእናቶቻችን በኩል ሊተረክ ይችላል ለምሳሌ አንድ በጣም የምወደው አስተማሪ አዲስ አበባ ዩኒቨርሲቲ የነበረ ሰው የጋብቻን ታሪክ የፍቅርን ታሪክ እሱ ለምንድን ነው የበለጠ ኢምፖርታንት ማይሆነው ለምንድን ነው የመንግስት ስልጣን ታሪክ ወየት ብቻ ያንን አስተሳሰብ እንደው የበለጠ ፍሮንቲሩን ፑሽ እያደረግን ታሪክ በማንኛውም መንገድ የሚጽፉ ታሪክ ፕሮፌሽናል ሂስቶሪያኖችን ብቻ ለማወራው ያንን ማድረግ ተገቢ ነገር ሊሆን ይችላል ብዬ አስባለሁ ነው በጣም አስፈላጊ ነገር ነው እና እነዚህም ደግሞ በህይወታችን በሰብእናችን እና ሰው በመሆናችን ላይ በጣም ከባድ ተጽዕኖ ያላቸው ነገሮች ነው እና የሀአራት ሰዓት ጉዳያችን መስሏል አሁን ፖለቲካው ምኑ ምኑ ስልጣን እንደዚህ ያለው ግን የተቀረው ይሰፋል አይደል የተቀረው ይሰፋል እና እውነት ነው ትልቅ ነጥብ ነው በጣም አመሰግናለሁ እንግዲህ ፈቃድ ሆኖ እዚህ ስቱዲዮ መተ ይህንን የመሰለ ጥሩ ይት ስላደረግን እጅግ ደስ ብሎኛል አመሰግናለሁ ክቡራትና ክቡራን በሚቀጥለው ሳምንት በሌላ እንግዳና ዝግጅት እናገኛችኋለን አብራችሁ ስለነበራችሁ እናመሰግናለን ሀሳቦቻችሁን በቴዶሮ ጸጋያጅ የሚለስኮ መጽሐፋት ዘንጉ ሀሳቦቻችሁን የተሻለ ርኤት ለመስራት እንጠቀምበታለን የዛሬው ግን በዚህ አበቃ ቸርሰሞን ይሆንላችሁ